አንዳንዱ እንደውም እኮ እነሱ ቸርች ሄደው ሲመጡ ባሎቻቸው ወደ ቸርች ካልሄዱ እንደ እርኩስ ልኮ የሚቆጥሩአሉ። መንፈስ ገብቷል እዚህ ቤት ጌታ ይገስጸው ልጆቼ ላይ እንደ ይሄ አረ በኢየሱስ ክርስቶስ ይሄ በጣም ከባድ ነው እነት ይሄ ማለት እግዚአብሔር መስክር እኮ ነው ምነግራችሁ ሰውን መስበር ማለት እኮ እንዴ እኔ የቆምኩት በማን ነውና እኔ ለወጠኝ እግዚአብሔር እንዴ እኔ እኮ እኔነቴን አቀዋለሁ ለኔ የመለወጥን ሰው የመሆንን